ሁልጊዜ እግዚአብሔር ቃል የከበረ ነው። እግዚአብሔርም ስራውን የሚሰራው በዚህ በድምጽ በኩል ነው እና በደም ባርጎን እግዚአብሔርን ፓወር ያደርጋል ማለት ነው። ጌታ ይባረክ። ሁሌ በህይወታችን ላይ በጣም ከምንወደው ከአባታችን ከእግዚአብሔር ጋር ተጠቃሚ ምን ሆነን የምንችለው እግዚአብሔር እንዴት እንደሚሰራ እንዴት እንደሚያግዘን እንዴት በእኛ ውስጥ ነገሮችን አያይዞ እንደሚሰራ የሱን አሰራር ሊገባን ይገባል ማለት ነው። አንዳንዴ እግዚአብሔር ረዳኝ እግዚአብሔር እንደዚህ ያደረገልኝ እንደ እግዚአብሔር እንደዚህ ሆነልኝ እግዚአብሔር እና መጣልኝ ስንባል ሲባል ሲመሰከረም እኛም ስንናገር እንሰማለን። ግን እንዴት ነው እግዚአብሔር ረዳኝ እንዴት ነው እግዚአብሔር ያግዘኝ? እኔ ቁጭ ብዬ የሰራው ነገር አለ ወይ? እግዚአብሔር ጣልቃ ሲገባ ከኔ ውጭ ተንቀሳቀሰበት ነገር አለ ወይ የሚል ነገር ሁሌ በልባችን ላይ ሊመጣ ይችላል። ስለዚህ እግዚአብሔር አሰራር ግን ክሊር ከሆነ ግን እንዴት እግዚአብሔር ረዳኝ ስል በምን አይነት መልኩ ረድቶኝ ነገሩ እንደመጣ መገንዘብ አለብን ማለት ነው። ለምሳሌ እቺን ውሃ የት እንዳለች እኔ አቃለሁ። ከዛ ቤቢሾ ውሃ ጠማኝ እንትል ቢሮዬን ከፍተሽ ቁም ሳጥን ውስጥ ወይ ፍሪጅ ውስጥ ውሃ አለ ጠጪ ብላት ረዳዋት። ግን ሄጄ አላመጣሁትም መረጃውን ሰጠዋት። ከዛ መረጃው ራሷን ለታረካበት ወደምትችልበት ውሃ ጋር ተገናኘች ኮኔክሽን ፈጠረላት። በትክክል ሮን ረዳኝ ውሃ እንዳገኝ ብላ ተናገራለች። በትክክል ረድቷታል። ግን ኢንተርፕሪቴሽኑ ግን በማይንዳችን ላይ ቢቀመጥ ግን ምን አረጋለ ማለት ነው? ሄጄ ውሃውን ከፍቼ አምጥቼ እኔ ሰጠዋት ሊመስል ይችላል ማለት ነው። ግን ድምጹንም የነገርኳትም ነገር ሁሉ ከመትፈልገው ነገር ጋር ምን አርጓታል አገናኝቷታል። ስለዚህ እግዚአብሔር መንፈስ ነው። ሁላችን ደግሞ በስጋለም ያለን ስጋ ለባሾች እግዚአብሔር ልጆች ነን ማለት ነው። ስለዚህ ጉዑዙ ዓለም ላይ ይሄ የሚታየው ዓለም ላይ የማድረግ ስልጣን ያለው ስጋ ለባሽ ሆነው እግዚአብሔር ልጆች እኛ ነን አይደል? ጉዑዙ ዓለም ላይ ላሉት ማንኛውም ነገር የማድረግ ስልጣን ያለው 100% እኔ ነኝ። 100% እኔ ነኝ። እግዚአብሔር ከሚያደርገው ነገር ሁሉ በላይ እኔ ያደርጋለሁ ማለት ነው። እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን ያውቃል። ሁሉን ይረዳል። ሁሉም ቦታ ላይ መገኘት ይችላል። ግን እግዚአብሔር ቃሉን አልፎ ደግሞ የሚሰራ አምላክ ኃይሉን ለቃሉ አስገዝቶታል። የእግዚአብሔር ቃል የእግዚአብሔር ህግ ነው። እግዚአብሔር የሚተዳደርበት ደንብ ነው። እሱን አሳልፎ እሱን ብሬክ አድርጎ አይሰራም። ስለዚህ ላይፋችን ላይ እግዚአብሔር እንዴት እንደሚሰራ እንዴት እንደሚፋንክሽን እንደሚያደርግ ካወቀን በጣም ቀላል ነው። ስለዚህ ምንድነው ሁላችንም 100% በዚህ ምድር ላይ ስልጣኑ የኛ ነው ስንል የእግዚአብሔርን ስልጣን እየተጋፋን አይደለም። እግዚአብሔራችንም ይያርልን። እንዲያውም ለእግዚአብሔር ስርዓት ራሳችንን ምን ያደርገን ነው እያስገዛን ነው። እውነት ነው። 100% ደግሞ በጉዑዙ ዓለም ላይ እሱ የሚንቀሳቀስ ከሆነ በምድር ላይ ለተንቀሳቀሱ ችግሮች ሁሉ እግዚአብሔርን ተጠያቂ ነው። ምክንያቱም ያልቻለው እሱ ነው አይደል? ያላደረገው ለምን? እግዚአብሔር የሚያደርገው ነገሮች ሁሉ ሰዎች ያጡት ነገር ስላለ አይደል? ፌር ከሆነ ካሰብን ጭፍን ብሎችሁ ማመን የለባችሁ። እግዚአብሔር ስራ ሲገባችሁ በጣም ነው የሚቀላችሁ ማለት። ያ እግዚአብሔር ሰውን ምን ያህል አክባሪ እንደሆነ ያ እግዚአብሔር ምን ያህል ወዳጅ እንደሆነ የምታውቁት። ለምሳሌ እግዚአብሔር ምድርን በቃሉ ፈጠረ። የሚታየውን ዓለም ከሰራ በኋላ ከዛ ይህንን ዓለም እግዚአብሔር ሰውን እንዲያስተዳድር ስልጣን ምን አደረገው? ስልጣን ሲጠው አብጃት ጠብቃት ብሎታል። ጠብቃት አብጃት ካለው በኋላ የማበጀቱን የማሰልጠኑን ዊዝደም ጥበብን ደግሞ እግዚአብሔር ምን አደረገው? ሰጥቶታል። ያን ስኪል በውስጡ አለ። ከዛ ያ ሰውዬ ሲያለመው የሚቀጥረውን ነገር ሲሰራ ምድር ላይ ያሉትን ሰዎች ሁሉ ሲፈጥር እግዚአብሔር በይንግባ ብሎ አልመጣም። በምድር ላይም ለተፈጠሩ እንስሶች አዳም ስም ሲሰጣቸው ሄደን ምንድነው ያለው? እኔ ነው አይደል ያለው? ተመለከተ ነው የሚለው። ምን ብሎ እንደሚጠራቸው ምን አረጋ ይላል? ተመለከተ፣ አየ። ስለዚህ አክት ያደረገው ማን ነው ማለት ነው? አዳም ነው ያደረገው ማለት ነው።
ከዛ የሚገርመው ከዛ እግዚአብሔር ሲሰጥ አይሳሳም አይጓጓም ጣልቃ ገምተው ደግሞ እጅን አይለም ማለት ነው። ደስ የሚለው የሰጠን ነገሮችን ሁሉ እንዳትሰብራት እንዳትጠላት ዋ ብሎ አይደለም ሰጠው አይደል? እቺን ተጠቀማለው አዳም እንደዚህ ያዘ ቢጥላትም በሱ እጅን አለችው። በቃ እንደዚህ ነው ዲስትራክሽን አለ ተው። ዲስትራክሽን እንደዚህ ነው የምጠው እኔ እንዳልወድቅ እንጂ ችግር የለም። ስለዚህ ምንድነው በትክክለኛው ሲጥላት ስትወድቅም ቁጭ ብሎ የሚያው ለምን የማልማትም ስልጣን በእጁ እንዳለ የመጣለም ስልጣን ምንድነው በእጁ ነው በእጁ ነው። ማንንም ይነቀንቀው የለም ማንንም ይወስደ የለም። ስለዚህ እግዚአብሔር መጥቶ ምድርን ከጁ አተላልፎ ነገሮች ሲሰሩ ሲመጡ እግዚአብሔር መጣና ምንድነው ባንተ ምክንያት ደግሞ እቺ ምድር ምንድነው አችናል የተረገመች ትሆናለች። በቃ ለምን በጅ ያለችውን ነገሮች ሁሉ የማቆሸሽም የማልማትም አቅሙ ማን ነው ጋር አንተ ጋር ነው። በቃ ስለዚህ አሁን በምድር ላይ ያሉትን ማንኛውንም አይነት ለምድር የማይጠቅሙ ክፉ ነገሮች ሁሉ እንዲሰሩ እንዲሆን ያደረገው የእግዚአብሔር ቁጣ ሳይሆን የሰዎች ጨለማ ነው። የሰዎች ሮንግ የሆነ ከእግዚአብሔር ውጭ ያለ የህይወት ምልልስ ማለት ነው። ያ ማለት ከመንፈስ ቅዱስ ከተማሩ ነገሮችን እንዴት እንደሚሰሩ ጥበብ ስለሚያገኙ በትክክል ምድርን ማስተካከል ይችሉ ነበር። በምድር ላይ መተዋቸውን ክፉ ነገሮችን ሊያመጡ የሚችሉበት አቅም አይኖራቸው ነበር። ለምን ከእግዚአብሔር ጋር ብረት ካሉ ከእግዚአብሔር ጋር አንድነት ካላቸው እግዚአብሔር የሚሻውን ሐሳብ በምድር የማድረግ አቅም ነበራቸው። ግን ይህ ኮኔክሽን ተበጥሷል። ሰው ከእግዚአብሔር ጋር ህብረት ማድረግ ምን አርጓል አቁሟል። ስለዚህ ምንድነው በራሱ ሐሳብና ቀጥሎ ደግሞ ግዜ ሰጥቶ ከሰማው ከክፉ ወገን ስለሆነ ከጨለማው ወገን ስለሆነ ስለዚህ የሚሰበው የሚያወስደው የሚቀበለው ኢንፎርሜሽን ከጨለማ ስለሆነ ከራሱም ግምት ስለሆነ ስለሚያደርግ ኔቸርን ማዛባት ጀመረ። ኑሮን ሁሉ ማጥፋት ጀመረ። ከፍቅር የጥላቻን አቅም ኢንትሮዲስ ማድረግ ጀመረ። ለዚህ የመጀመሪያም ከክፉ ወገን የሆነው ቃየል ያለው አይደለ? ቃየል ስለዚህ ቅናትን ምቀኝነትን ወለደ። ከዛ ሰውን የሚያጠፋ ነገርን ፕሮዲዩስ አደረገ። ለዓለምም ይሄንን መግደል ኢንትሮዲዩስ አደረገ። ጥላቻን አደረገ ማለት ነው። ስለዚህ ዛሬ ቅን ሰው የሆነው አቤል ሲሞትም እግዚአብሔር ነበር። ለምን ስጋውን መግደል ይችላል? ኢየሱስ ምን አለ? በምድር ላይ ስጋን መግደል የሚችሉትን ስጋን ለመግደል ስልጣን ያላቸው ነው አይደል የሚለው? ስልጣን ያላቸውን አትፍሩ። ስልጣን ያላቸው ኢየሱስ እንደተናገረው ማለት ነው። በትክክለኝ ስለዚህ ሰው በትክክለኛው በዚህ ምድር ላይ ሰው ሲባል ስጋ የለበሰ ማለት ነው። ክርስቲያን ብቻ አይደለም ስጋ የለበሰ ማንኛውም ሰው ክፉንም ሰምቶ በዚህ ምድር ላይ ክፉን የማድረግ ኦቶሪቲ ያለው ጦርነትን የማወጅ የማስቆም ኦቶሪቲ ያለው ቀጥሎ ሰላምም የማምጣት ኦቶሪቲ ያለው ለምን በስጋ ለባሽ ላይ ስጋ ለባሽ የሆነ ሰው እቺን ምድር ምን ያደርገው ገዢ ነው ሲባል የፈለገውን ነገር ያመጣባታል የፈለገውን ነገር ይወስድባታል። የጉዙን ዓለም ማለት ነው። እዚህ የጉዙ ዓለም ሪልም የጉዙ ዓለም ግዛት የሰው እንጂ የእግዚአብሔር አይደለም። ይህን ስላችሁ ከእግዚአብሔር የተቀበኘው አይደለም ማለት እውነት ስለሆነ ነው ማለት። ስለዚህ ግን እግዚአብሔር የመጨረሻው በፕሮግራሙ ሁሉን ነገር ወደ እውቀቱ የሚያመጣበት ጊዜ አለ። ያም ከሰው ኦቢዲየንስ የተነሳ ከሰው መታዘዝ የተነሳ ሰዎች ወደ ፍጹም እውቀት መጥተው እችን ምድር በትክክል ማስተዳደር የሚችሉበት ደረጃ እንደደረሱ ማወቅ አለባቸው። ስለዚህ አሁን ያለው ማንኛውም ነገሮች ሁሉ በመንፈሳዊ ነገር የሚመጡት ማንኛውም ነገሮች ሁሉ እግዚአብሔርን የሚለውጡ ሳይሆን ሰውን የሚለውጡ ናቸው አይደለ? ስለዚህ እግዚአብሔር ዓለምን ለመለወጥ የጉዙን ዓለም ለመለወጥ ያለው መላእክን ያለውን ኃይልን እጥረት ኖሮበት አይደለም። ያንተ ግዛት ስለሆነ አንተ ካልነቃ በስተቀር ዓለምን መለወጠ። ስለዚህ ሰውን የሚነቃበት ነገር የሚያስተምረው ለዚህ ነው። ለምድር ለሁሉ ነገር መፍትሄ የሆኑ ሰዎች ሁሉ ነቅተው ወደ ብርሃን መጥተው ምድር ላይ ከሱ ተመረው ምድርን ሊበጅ የሚችል ነገር መስራት ካልቻሉ ድረስ የምድርን መልክ መለወጥ አይችሉም። ስለዚህ በነቃ ሰዓት በበራለ ሰዓት በሆነ ብርሃን ባገኘ ሰዓት ተነስተህ እንላለም መለወጥ ትችላለህ
ወይ ደሞ አለመለወጥም የምትችል ስለዚህ በመድር ላይ 100% አንተና እኔ እንድንገዛ ስለሰጠን ይሄም ደሞ እግዚአብሔር ቃሉን ከኃይሉ በላይ ስላስቀመጠው ከጉልበቱ በላይ እንደ ህግ ስላስቀመጠው ቃሉን በሰማይም በመድር ምን ያደርገው ነው የጸነሶ ቃሌ ከመያልፍ ሰማይና ምድር ቢያልፍ ይቀላል ያለው አምላክ ለቃሉ ተገዥ ነው። ሌላ ደግሞ ሐሳብ ለሰርዳችሁ አቤል እንደምን አዳምና ይሁን በዘፍጥረት ቁጭ ብለው ሰምተው የመታዘዝ የመሄድ ማሽኖች አይደሉ ተገስተው ታስሯቸው የተቀመጣቸው አይደለም ሊመሩ እንጂ ኮንትሮል ሊደረጉ አልተፈጠሩ። ስለዚህ እግዚአብሔር በደንገነት ላስቀምጧቸው በገመድ አላሰራቸው። ስለዚህ በፈቀድከው መንገድ ትከተለኛል ብትወደኝ ምን አረጋኛለህ ስለዚህ ከሱ ጋር ካለው ብረት ይከተል። ከዛ እዛው ሰይጣን እግዚአብሔር ተኝቶ ነው ሰይጣን ወሰደው ተኝቶ ነው ወይ ያየው አልግጥም አርጎ በደም በብረት ያረጋል። ምናልባት ጧት ሰይጣን ሰምቶ ከሰዓት እግዚአብሔር ሊሰማ ይችላል። ምንም አታስቡ እንደዚህ ህብረቱ እኩል ነው። አሁን ዛሬኛ እንደምን ነው ጴጥሮስ አላያችሁ ማንተ ሰይጣን ተብሏል ከሰዓት በኋላ ደግሞ ከእግዚአብሔር ጋር ቀጥሏል ከኢየሱስ ጋር ለተወሰነ ሰዓት ሰይጣንን አክሰስ ሊያደርግ ይችላል። የሰውን ሐሳብ ተብሏል ደካማ ሊሆን ይችላል። ስለዚህ እግዚአብሔር ተኝቶ አንቀላፍቶ አይደለም መሰላችሁ በደንብ እግዚአብሔር ይያለ አዳምም ሁሉም ነገሮች ግልጦች ናቸው። እግዚአብሔር የሥርዓት አምላክ ስለሆነ ልጁን ሰይጣን ሲያመጣ ዘርበል ከዱሩ ይጋቷል ብሎ አይባርም። ዌልካም ብሎ ማውራት ከቻለ መብቱ ነው። ከዛ በኋላ ሰይጣንን አውርቶ ሲመጣ ደግሞ እግዚአብሔር ይቀጣል ያወራዋል ሃይ እንዴት ነበር ምናምን ያለውራል እንጂ እሱ ነክታልና እርኩስ ነው አይለውም። ወደ አዳም ስትሄዱ ሌላ አዳም አትፈጥሩ እኔ እናንተ ማለት ነው። ዛሬ ሰይጣን ይነካን ይችላል እግዚአብሔር አባረንም ዙራችን አለ ያወራን ይችላል። የእግዚአብሔር ፍቅር ላንተና ለኔ አይለወጥም። ስለዚህ አዳም ሄዶ እግዚአብሔርን እንደሚያወራው ሰይጣን ክፉን ሊሰማ ይችላል። ስለዚህ ሰማን በደንብ ያደርጋል ማለት ነው። ስለዚህ እግዚአብሔር ዓላማው ምንድነው ማለት ነው? ልክ እንደ ዘፍጥረት ምዕራፍ 1 ምዕራፍ 3 ላይ እቺ መንገድ የሞት መንገድ ነች ላንተ ልጄ አይጠቅምም ለምን የፍቅር አባት ስለሆነ እውነትን ይነግራዋል። በትክክለኛው በነገረው ነገር ላይ የህይወት መንገድ አለው እግዚአብሔር እንዳትሄድ ደግሞ ያለበት መንገድ የሞት መንገድ አለው። ስለዚህ ይነግራዋል ግን የሞሰን የማድረግ ስልጣን አለው ማን ጋር ነው ማለት ነው? እሱ ጋር እና ሚስቱ ጋር ሄዶ ግን በለሱን ቀጥፎ ሊያበላልህ አይችልም። ለምን ቃሉን የምትሰሙ ብቻ አትኑ ምን እንደምታደርጉ የምታደርጉ ነው። ስለዚህ ትረስት አድርጎ አምኖ የሰጣውን ነገር ሄዶ አክት አድርጎ ህይወቱን ማሻሻል ይችላል። ስለዚህ ግን የመጨረሻው ግን አዳም ለአይንም መልካም ለጥበብም መልኩ ለአይንም ያማረ እንደሆነ ለጥበብ መልካም እንደሆነ አይቶ ከእግዚአብሔር ውጭ የሆነውን ነገር ሰማና ለዛ ነገር ታዘዘ። ስለዚህ እግዚአብሔር የሚያስብለትን ሳይሆን እሱና ከክፉ ጋር ተባብሮ የሄደበት መንገድ ሞት የሚባለውን ሪዛልት አመጣበት። ስለዚህ በልቡ ተቀበለ አክት አደረገ ሞትን አክሰስ አደረገ። ከዛ ሞትን ሲሞት የሞተው በአባቱ ፊት እያለ ነው ሌላ ዓለም አይደለም። ስለዚህ እግዚአብሔር ስለወደቀበት ልጁ ፍቅር አባት ስለሆነ እያለ እዛው አባቱ አብሮ እያለ ሲወድቅ ያየዋል። ለምን እግዚአብሔር አንዴ ህይወትን ነጻ ፍቃድ ከሰጠ ፍቃድን አልፎ እጅን ጠምዝዞ ማስከተል አይችልም። በሱ ፊት ልትሞት ይችላል በሱ ፊት ደግሞ ህይወት ታገኛለህ ለገባ ነገር ማለት ነው። ስለዚህ ምንድነው በትክክለኛው ያንን ነገር ሰምቶ በለሱን በበላ ጊዜ ሞትን ሞተ ልጁ ያየው ከሱ ተለየ ሌላ ዓለም ውስጥ ገባ ሌላ ስርዓት ውስጥ ገባ ሌላ መንገድ ውስጥ ገባ ሌላ ውድቀት ውስጥ ሌላ ዲስትራክሽን ውስጥ ሌላ ግንኙነት ውስጥ ገባ። እግዚአብሔር ግን ለልጆቹ ያለው ፍቅር የሚለወጥ አምላክ ስላልሆነ ደግሞ መጣና እሱን የሚያድንበት ልጆቹን ወደ ክብር ወደ ራሱ ቤት የሚመለስበት መንገድ ነው ፕላን ማድረግ ጀመረው። በዛ ሰዓት ነው እንግዲህ ስጋ የለበሰ ሰው ከመንፈሳዊ ዓለም ያሉትን ነገር ይዞ በመድር ላይ ሞትን ሞተ። ሰው ስጋ ለብሶ ስለወደቀ በመድር ላይም ደግሞ የወደቀበትን ማንኛውም ወደቀ ህጎች ሁሉ መፈጸም ስላለባቸው ኃጢአትም
ቅጣት መቀበል ስላለበት ያንን ሞት ሳይሞት የሚቀልብስ ማንም ሰው የለም። ስለዚህ እግዚአብሔር ፍቅር ስለሆነ ሞታችንን ሞቶ እንድንኖርበት የተሰጠንን ህግን ፈጽሞ እኔ እናንተን ስጋ መልበስ ያስፈልገው እኔ እናንተን ለማዳን ብቻኛ መንገዱ ይሄ ስለሆነ ነው እንጂ ሰይጣንንም አንተ ወደዛ ሄድ አንተንም ጎትቶ ማስገባት አይቻልም። ለምን ሞትን ትሞታለህ ከተባልክ ሞትን መቀመስ አለብህ። ለምን እሱ ይስራታ ምንም ቢወድ ህግን ማለፈ። ስለዚህ ስራተን ተጠብቆ ነው። ስለዚህ አዳምም እኔ እናንተን ኮንትሮል ሲያደርግ ስራተን ተጠብቆ ነው ኮንትሮል ያደርጋል። ዘሎ ለዚ እንዴ ነው ስራተን ተጠብቆ በፈቃደ በር ከፍተ ስላስገባው ነው የገባው። ሰይጣንም በራን ኳኳ ሰበከ አታለለ በፈቃዱ እጄን ምን አርገው ልብን ምን አርገው ሰጣው አክሰስን ሰጣው እንዲገባ ቦታ ሰጣው። ስለዚህ ባንተና በኔ ምክንያት እኛ ላይ ባለው መተንሰስ ምክንያት የኛን ነገር ሁሉ ኮንትሮል ማድረግ ጀመረ። ምድር ሰይጣን ነው የሰጠው ርስት የለም ርስቱ የኛ ነው። ግን እኛን ስለያዘን በሱ በኩል የኛን ነገር ምን አርጎታል ማለት ነው ገሱታል እንጂ እቺ ምድር የሰይጣን አይደለችም። ግን ለተወሰነ ጊዜ ሰይጣን ገቨርን አርጎታል። የሚመጣውን ዓለም ለመላእክት አላስገዛውም የተባለው ለዚህ ነው። ኢየሱስ ከመጣ ግን ኢየሱስ ጋር ከለበሰ በኋላ ግን የሰይጣን አገዛዝ ምን አርጎል ማለት ነው ተወግዷል። ለዚህ ነው ስጋ ለባሽ መጥቶ አንድ እግዚአብሔርን የሚታዘዝ አንድ ስጋ ለብሶ እግዚአብሔርን የሚታዘዝ ጻድቅ ልጅ ሲገኝ የምድር ገዥ ተባለ። ልክ አባት ፍቃድ በምድር ላይ መሆን ቻለ የሰማይ ፍቃድ እግዚአብሔርን አውቆ ምድር ላይ የሚተክል ምድር ላይ የሚያመጣ አንድ ጻድቅ ልጅ ተገኘ። አባቴን አቋዋለሁ ብሎ የአባቱን ነገር የሚያደርግ ሰው ተገኘ። ልክም ብዙዎቹ ደግሞ ልጆች ቢሆኑም ግን ከእግዚአብሔር ሕይወት ስለተለዩ ሁሉ የልቦናቸውን ፍቃድ ያደረጉ በማይታዘዙ ሰዎች ላይ ለሚሰራው ለመንፈስ አለቃ ምን እናደርግ ነበር እንገዛ ነበር። ስለዚህ በኃጢአታችንና በበደላችን ምክንያት ለሱ ተገዝተን ነበር። ስለዚህ እሱ ኢንስፓየር ያደረጋቸው እሱ እያነሳሳቸው ምድርን የሚገዙ ሰዎች አሉ ማለት ነው። የሱን ፍቃድ አፕላይ የሚያደርጉ ማለት ነው። ስለዚህ አሁን በምድር ያሉትን ትግሎች ሁሉ እግዚአብሔር ጠልቃ ገብቶ ያስቆማል ብላችሁ አትታገሉ። እባካችሁ ከኔ ውጭ ያደርጋል ብላችሁ አታስቡ። እግዚአብሔር ለምድር ተስፋ የሚያደርገው አንተን ነው፣ እኔን ነው፣ አንተን ነው የሚያነሳሳው። እኛ ጴንጆች የተሸወርን ይህን ነው። እግዚአብሔር ይግባ፣ እግዚአብሔር ይምጣ፣ ይግባ በዚህ ምድር ላይ ያለን ማለት ነው። እግዚአብሔር ደግሞ ተነሳ አንተን ነው የሚለው። ወደ ዓለም መልአክ የሚፈልገው አንተን ነው። ወደ ጨለማው መልአክ የሚሄደው አንተን ነው። አንተና ነህ የዓለም ብርሃንን ኢንስፓየር ማድረግ የሚፈልገው አንተን ነው። ለውጥ ማምጣት የምትችለው አንተ ነህ። ለምን ምድር ላይ ስጋ ለብሰ ያለው አንተ ነህ። እኔ ነኝ፣ አንቺ ነሽ። በምድር ላይ ቃል ተናግረን ጉዞ ዓለም ሊሰማ የሚችለው አንተ ነህ። ፕሬዝ ጋድ። ስለዚህ ይሄንን ዓለም መለወጥ የሚችለው ከኛ ውጭ የሆነ ኃይል ይመጣል ብላችሁ ካሰባችሁ ተሸውዳችኋል። ግን ልንገራችሁ፣ ሌላኛው ዓለም ግን አድራጊ እንደሆነ ስለሚያስብ ሰይጣን እናግባልኝ አይልም ማለት ነው። የነገረውን ያደርጋል፣ የነገረውን ሳያቋርጥ ያደርጋል። ስለዚህ ምድርን ያምሳታል። ጥሩ ሰው ደግሞ ምን ያደርጋል ማለት ነው? ውሰደኝ ከዚህ ምድር ላይ። ሰማይ ብትሄድ ምን ትሰራለህ? ሰማይ ኮረብሻ የለም። እንዲያውም በምድር መኖር ነው መፍትሄ። በቃ ያስጠላል ይችላል። አወኩኝ ተወኩኝ ይላል፣ ተጨነኩኝ ይላል። አንተና እኔ ከክፉ በላይ ጠንከረን ጥርሳችን ነክሰን መናገር ካልቻለን ክርስትና ምንድን ነው? ያንተ ሰላም፣ ያንተ ደስታ፣ ያንተ ኦቢዲየንስ ዓለምን ኮንትሮል ማድረግ ካልቻለ እኔ አለው ካልክ። ዛሬ እኮ ስጋ የለበሰው ከአንዳንተ ሁለት እግር እንዳንተ አለው አፍ ያለውን ዓለምን እያናወጣለሁ የተለየ ነገር አይደለም። ለምን? ደፍሮ ስለሚናገር ነው እሱ የመሰለ። አንተም ግን እኩል አለ። ኢየሱስ መጣና በምድር ላይ እኔ የዓለም ብርሃን ነኝ አለ ማለት ባለስልጣን ነው፣ ምድር ገዥ እንደሆነ ቃል። እኔ የዓለም ብርሃን ነኝ ብሎ ቦልድሊ ሲናገር ነገስታት አሉ፣ ርስት አለ፣ ሁሉ ተከፋፍሏል። ማን ነው ምድር ላይ ቆሞ የምትናገረው? የዓለም ብርሃን ነኝ ለማለት ወይ ሮም ገዢ ወይ ምናምን አስፈልጋል።
የሆነ ምናመ ፍላሳ ሆነ አስፈልገ ከመድር መስተውሶ ከሰማይ መጣና አንይ ዓለም በቃ ዓለምን ፈውሳለሁ ብሎ ተናገረ። ምንድነው ከምን ስልጣን የመጣ ሆኖ ጥያቄያቸው አውቶሪቲ ላይነህ ምንድነው እንዲ ለመናገር ለማድረግ መንገድ ያሰራር መንግስት የትኛው መንግስት የትኛው ኪንግደም የፋስ ምናምን ምናምን የሚባል ታሪክ ብዙም ባላቀ የሆነ ብቻ ኮኔክሽን ያስፈልጋል። አሁን ደምን በላ አሜሪካ ራሻ ምናምን አሁን ዛሬ ልንገራችሁ አውቶሪቲ ከሌላችሁ አታስቡ። አውቶሪቲ እንዳትከዱት ስልጣን አላችሁ በመንደ ላይ መናገር። አሁን ዛሬ በቀላሉ ነገር ልንገራችሁ ሰዎች አውቶሪቲ ምን ያህል ፓወርፉል እንደሆነ ልንገራችሁ ካወቃችሁት የሚናገረው ማለት ነው። እቺን ቦታ አሁን የለኛ ምድር ላይ የመጨረሻ አውቶሪቲ ጠቅላይ ሚኒስትሩ ነው። ደውሎ እቺን ቦታና ያቺን ግቢ ሰጥቻቸዋል ቢል እነተን ነው አንልም መጨፈር ነው የምጀምረው። ዝም ብለን በቃ መደነስን ጀምራለን። ምንም ይሁን ምንም ይሁን ለምን ቃሉ ከሰልጣን ጋር ነው። ግን ምርዬ ደውሎ አባባ ያችን መሬደናችን እንዳፍ ያርግልኝ ነው ብለው ባለቃሙም እንኳን ጥሩ ምኞት ነው አለ ማይታል ነው ወይ ጥያቄ ደስ ደስ ይላል ምናም ብዬ ጥሩ ነው መዘጋው ማለት የእውነት እኮ ቢሆንም የእውነት ቢሆንም የእውነት ከሱ ከዛ ከጠቅላይ ሚኒስትሩ በላይ የምር ይቃል እውነት ቢሆንም ያንን ቃል እንዳልሻከመ ማለት አውቶሪቲ የሚባል ነገር አለ። ስለዚህ ኢየሱስ ሪኮግናይዝ ያደረገው የምድር የመጣበትን ስልጣን ነው። ሲናገር ካለው ነገር ተነስተ ነው። አሁንም ዛሬ እናንተ ግምታ ነው ያለም ብራና ዝብል ዝም በስትባ ምትል ከሆነ ዋጋ የለው ማለት ነው። የመጀመሪያው የምድር ገዢ ነስተባል በደንብ ወቀው እየገመተን ምን እናገሩ ለዚህ ነው ሁሌ ምን እንጨነቀው ለዚህ ነው። ስለዚህ የምድር ብቻኛ ገዢ አንተ ነህ። እግዚአብሔር ሊያናግር ይፈልጋል። እግዚአብሔር ሊሰራብ ይፈልጋል። አንተ የምትተኛ ንቃ። የእግዚአብሔር አፉን የእግዚአብሔር ድምጹን የእግዚአብሔር እይታ ይሁን ማለት ነው። ኦ ይሄ እግዚአብሔር እጅ ነው ይሄ እግዚአብሔር እግር ነው። ኦ ፕሬዝ ጋድ። ሌላ ኃይል ይመጣል ብላችሁ እንዳትተኙ። አንተ ነህ ዛሬ የምትነሳው። ኦ ፕራሻ ካራባስ። ብዙ ጊዜ እግዚአብሔር እንዴት እንደሚሰራ ተመልከቱ። እግዚአብሔር ለእስራኤል ሰዎች ያደረገውን ነገር ተመልከቱ። እስራኤልን ኔሽንን ይመጣና ነፃ አውጣቸዋለሁ እፈውሳቸዋለሁ ወደ ምድር አስገባቸዋለሁ አበዛቸዋለሁ የሚል ፕሮሚስ አለ። ከዛ አንድ ንጉስ በእስራኤል ታሪክ ስታነቡ ያነብና ዋው እግዚአብሔር ለካስ እንደዚህ ብሏል በቃ እግዚአብሔር እንዲካለ ብሎ ከእግዚአብሔር ቃል ጋር ላይን አድርጎ የሚነሳ አንድ ንጉስ ከተነሳ ያው ኔሽን ምን ያደርጋል ማለት ነው። ይበለጽጋል፣ በጦርነት ኃይለኛ ይሆናል፣ ርስቱ ይስፋፋል፣ ወልዙ ይጨምራል። እግዚአብሔር አለ እዛው። የእግዚአብሔር ህዝብ ነው፣ የእግዚአብሔር ንጉስ ነው። የሚቀጥለው ከሱ ተወለደ ደግሞ የእግዚአብሔርን ቃል ይዘጋና ያባርና ያው የእግዚአብሔር ሳይለወጥ ቃሉን ትቶ በራሱ መንገድ ሲሄድ ደግሞ ደሃ ይሆናሉ፣ ፌል ያደርጋሉ፣ ቦታ ድርሸው። እግዚአብሔርም አለ ህዝቡም አልተለወጠም። ስለዚህ ዋናው ነገሩን እንዲንቀሳቀስ እንዲበዛ የሚያደርገው እግዚአብሔር ነው ወይስ ሰው ነው? ሰውየው ነው። ለምን ሰው ሳይኖር ለምን አልበዙም? ንጉስ ሳይኖር የሚታዘዝ ሰው ሳይኖር አይደለም። ስለዚህ እግዚአብሔር በምድር ላይ አብሮ ሰራተኛ ይፈልጋል። ባለስልጣን አንተ ነህ። ግብፅን ያሉትን ህዝቦችን ለማስኬር ሲፈልግ በመልአክ እግዚአብሔር አልወረደም፣ የወረደው በሙሴ ነው። እግዚአብሔር ወረደ ሲባል ሙሴ መጣ ሲባል እግዚአብሔር መጣ ማለት ነው። አሮን መጣ ሲባል እግዚአብሔር ጎበኘን ያሉት እኮ አሮንና ሙሴ ሲገኙ። ለዚህ ነው እግዚአብሔር ለፈርዖን እኔ አምላክ አድርጌያለሁ ሲባል የሆነ ተመላኪ አይደለም ማለት ነው፣ ገዢ አድርጌያለሁ ሩለር አድርጌያለሁ ማለት ነው። በአጠቃላይ የምድር ገዢ አንተ ነህ። ያንተ ቃል ነው የሚሰራው፣ ያንተ ድርጊት ነው የሚሰራው። እስከ ሰማኸው ከእሱ ጋር እስከ ተባበርግ ድረስ ለሁሉ ነገር መፍትሄ አንተ ጋር ነው። በጣም የሚያሳዝነኝ ዛሬ እቺን ቃል ሰይጣን ከቤተ ክርስቲያን ወስዷታል። በምን ሚል ረረረረ አምላክነት አንተ ዝም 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 ከእግዚአብሔር ጋር ለምን መሰለህ? እቺ ካልነቃህበት እቺ መንፈስ ከሌለህ ዜሮ እንደሚያገባ ያውቃል። እሱ እንደ ልቡ ይናገራል፣ አንተ አገሬ በሰማይ ያልተሸውዳለህ ማለት ነው።
አንተን በሰማይ የማይመጣ ነገር ያጸለየ እሱ ቤት መጥቶ ያንጎዳጉድባል አልፎም ከእንደገና ቸርችን በዶረ ዘርም ነቅሎ ሊያባርብ ይችላል ማለት ይሄንን እኔ ምድር ገዢ ነኝ ብሎ ሲናገር የሚቀናባቸው መስላል ሌሎችን ደስ ነው የሚለው እግዚአብሔር ለምን አውቶሪቲያቸውን አውቀዋል እግዚአብሔር ለምን የምድር ገዢ ነኝ ሲሉ ትክክል ናቸው ተናገሩት በትክክል ነው ተናገሩት በትክክል ሳይኮሎጂ ምናምን ትላቸው በርቶላቸዋል በደም በርቶላቸዋል በዚህ መልክ ኢንላይተር ናቸው ፋንክሽንም ያደርጋል ይሰራል በዚህ ነገር ግን ምንድን ነው ያልገባቸው ነገር ሰዎች ለከፉም ለደጉም አክሰሰብል ናቸው ይሄን ነገር ማስመጥ ኢንቨስት ማድረግ የሚችሉት ይሄን ነገር ማምጣት የሚችሉት እነሱ ናቸው ስለዚህ ዛሬ አንተና እኔ እግዚአብሔር የሆነውን ነገሮች ሁሉ በመድር ለማምጣት ለእግዚአብሔር መንፈስ ቅርብ የሆነን እኔ እናንተ ነን የእግዚአብሔርን ኪንግደም ሰምተን ወደ ምድር ማሳየት የምንችለው ብቻኛ ለእግዚአብሔር ቅርብ የሆነን እኔ እናንተ ነን እኔ እናንተ ግን ዛሬ እንዳልኳችሁ የኛን ስልጣን የኛን ፖዚሽን በስጋ ሆኖ የምናመጣውን ለውጥ ፈርተናል አናስብም ስለዚህ በስትባል ቁጭ ብለህ ካንተ ውጭ የሆነ ነገር ድሪም ታረጋለህ አንተ ነህ ትልቅ ቦታ አለ ከጥቂት ካሉ ነገሮች ላይ መልካም ነገር ማድረግ ጀምር ከቤት ጀምር ከራስ ጀምር አንተ እንኳን ከሞት ወደ ህይወት ለመሻገር ተጠልፋ አልገባህም ፈቅደን የገባው ቀጥሎ ቤትህን ጠለህ ብትወጣ እግዚአብሔር በር ጠብቆ መክሮ ይመልሳል እንጂ አንጠልጥሎ አይመልስህም አኩርፈ እንዳጋር ብትወጣ መልአኩ መጥቶ ተመለሺ ሂጂ ልጅሽን ባርካለሁ ብሎ አግባብቶ ይመለሳት መልአኩ እንጂ ክንፋን ዞ ይመለሳት ነገር እንዲ እናንተ ሰዎች ከቤት ህፃናት ሊመጡ ወር ያሉ አቅፈ እንደምንመለሳቸው አታስብ እንቢ ካልከው መተመት አይመጣ ይልቀንስ ከታመን ድረስ ይነግራል እንጂ በሰው ዘንድ እግዚአብሔር የሚሰራው ባንተ ፈቃድ ነው ባንተ ሽባይነት ነው ባንተ አግሪመንት ነው ኦው ይሄ ሲገባችሁ ይሄ ሲበራላችሁ በትክክለኛው አላፊነት አሁን ግን ሌላ ዓለም ብንጠብቅ ሌላ ዓለም አይፈጠርም እቺው እኛ ስናልፍ የሆነ ዓለም ይፈጠር ያው ዓለም ስለዚህ ሪቫይቫል ነገሮች የሚለውጡት ሰዎች እግዚአብሔርን በኃይል መታዘዝ የሚችሉበት ኖሌጅ ሲመጣ የሰዎች ኦቢዲየንስ የሰዎች እሺ ባይነት ሲጨምር ምድር ለውጥ ታመጣለች አሁን የሆነ ዘመን ላይ ያለ ሪቫይቫል እግዚአብሔር ተነቃቅቶ አይደለም በዛ ዘመን ላይ ምን ያህል መከራ ይሁላችሁ እንዴው ብዙ ሰዎች በጣም ሪቫይቭ የሚሆኑት በመከራ ጊዜ ነው ለምን እንደው በቃ ችግር ሲመጣ ኦፕሽን የለም የብር ኦፕሽን የለም የመኖር ስለዚህ ተሸቅ በቃ ተደብቀው ይጸልያሉ የዛን ጊዜ የመታዘዝ ወይ የብርሃን መጠናቸው ከፍ ይላል ኦቀታቸው ከፍ ሲል ኦቢዲየንት ይሆናሉ ታዛዦች ይሆናሉ የዛን ላይ እግዚአብሔር ኃይል ምን ያደርጋል ማለት ነው ሙቭ ያደርጋል ስለዚህ መከራን ብዙ ሰዎች ይላሉ መከራ ነው ለካስ ሪቫይቫል የሚወልደው ይላሉ መከራው ሪቫይቫል ሊወልድ አይችልም በዛ ታይም ላይ ሰዎች ምንም ምርጫ ስለሌላቸው አሁን ኮሮና ጊዜ ሁሉ ሰዎች ስፒሪቹዋል ሆኖ ነበር አይደል እንዴ ለምን ምትዝናናባት ከሌለም ቻይ ቤት ተዘግቶባል ወጣም ስትል በሽታው ጣ ያረጋል ስለዚህ ምን እንደሆነ ኦ ትራለ በዛ ታይም ላይ እግዚአብሔር ያስተምራል ብዙ መገለጥ ታገኛለህ እንጂ ሪቫይቫሉን እግዚአብሔር ቸርችን ለማነቃቃት ያመጣው ነገር መነቃቃት የምትችለው አንተ ነህ ስለዚህ አሁን ግን ሰዎች ችግርን ቶሎ ይግን እርካታን ብር ማግኘት መዝናናት የተለያየ ሲሞላቸው ያንን የማለፍ ኃይል አይኖራቸው በዛን ጊዜ ሰዎች ስፒሪቹዋሊ በቃ እንዳይነቁ ይሄ ነገር አንቆ ይዛቸዋል ተጅላቸዋል በመዝሙር ሉቃስ ወንጌል ላይ የዚህ ዓለም ጭንቀትና ሀብት ቃሉን አንቆ ምን ያደርግባቸዋል ያስቀራል ደስታም ነው አያቸው የዚህ ዓለም የኑሮ ጭንቀት የሀብት መጓጓት የዚህ ዓለም ደስታ ተበላለ ተጠጣለ አሁን ልክ እንደሚባሉት ምን ዩሮፕ ብትሄድ መኪና አለ ቤት አለው ምን ሰብካለ ለመኪናና ለቤት እኮ አይደል እግዚአብሔር የሚሰብከው እግዚአብሔር እኮ አባት ስለሆነ የሚሰብከው ስለዚህ ወንጌል የድነት ብቻ አረጋ ማን ነው አለከው ዳውም ቢሆን አባቱን የሚያስፈልገው ሀብታሙም ቢሆን አባቱን የሚያስፈልገው ወደ አባቱ ነው የምትመለሰው እንጂ ወደ መኪናና ወደ ብር አይደለም ለብርና ለመኪና እግዚአብሔር መጥራት ማያስፈልገ ስሙንም ባጠራው ታገኛለህ የለም ብትልም ትባረካለህ ቻይናን ተመልከት እንድነሱ ሀብታም ይልም